በመስጠትና ማካፈል ትውልድን መስራትና ማነጽ እንደሚቻል የእናንተ ተግባር ማሳያ ነው በማለት በአብሮት ቤተመጻሕፍት ከ7300 በላይ መጽሐፎችን ያበረከቱ ግለሰቦችና ተቋማትን ያመሰገኑት ጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፎችን ለመረከብ የተገኙበትን አጋጣሚ በማንሳት ንግግራቸውን ጀምረዋል። ከሌላ ቦታ ስለመጣን መልካችን ጠባቂ እንጂ የላይብረሪ ሰው አንመስልም። ነገር ግን ሰው እውቀት የሚፈልገው ሰላም ሲኖር ስለሆነ ወታደርና ላይብረሪ ምን አገናኘው እንዳትሉ፣ ሰላምና እውቀት በጣም የተሳሰሩ ጉዳዮች ስለሆኑ ዛሬ ውሏችን ከወታደሮች ጋር ነበር። ከዛ እግረ መንገድ ጎራ ስላለ ነው ዛሬ ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎች ማስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ይህ ላይብረሪ አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍርሃቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። ዘመናዊው የአብርሆት ቤተመጻሕፍት 1.4 ሚሊዮን በላይ የሚሆኑ መጽሐፎች በውስጡ የያዘ ሲሆን አሁንም ተጨማሪ መጽሐፎች ይፈልጋል። ለዚህም በጠቅላይ ሚኒስትር ጽህፈት ቤት የተቋቋመ ኮሚቴ መጽሐፎቹን የማሰባሰብ ስራ በማከናወን ላይ እንደሚገኝ ጠቅላይ ሚኒስትሩ ጠቁመዋል። በመስጠት በማካፈል ትውልድን መስራት ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። እንግዲህ በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጽሐፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመ ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም፣ መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። 7388 የሚሆኑ መጽሐፎችን 3 ግለሰቦችና 1 ኮሌጅ ያበረከቱ ሲሆን ቤተልሔም ሰለሞን የተባሉ በውጭ ሀገር በትምህርት ላይ ያሉ ግለሰብ 5200 መጽሐፎችን አበርክተዋል። ይህን ተግባር ሁሉም ኢትዮጵያዊ ሊሳተፍበት እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። መጽሐፍ ያላችሁ እውቀትን ማካፈል አትራፊ መሆኑን የምታምኑ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ እና ለዚህ ነው በኦፕን ሶርስ በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነው እና መጽሐፍ መስጠት ያለን ማካፈል እውቀትን ማካፈል የሚጎዳ አይደለም፣ ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው እውቀት ያለው ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ተማሪም ብሆን ይህን ማድረግ እችላለሁ እና ምን አደረግኩ? ያው እዛ ያሉትን በለንደን ዙሪያ ያሉትን ላይብረሪዎች ኮንታክት አደረግኩኝ። ማውቃቸውም ሰዎች የተለያዩ ኢንስቲቱሽኖችን ኮንታክት አድርጌ በአንድ ወር ተኩል ሶስት ሁለት ወር ውስጥ እንደተባለው 5200 መጽሐፍ በላይ ማሰባሰብ ችያለሁ። መጽሐፎቹ የተለያየ አይነት እንትን ናቸው። የልጆች መጽሐፍ አለ፣ የትምህርት አለ፣ ኖርማል ሊትሬቸር ማለት ብዙ አይነት መጽሐፍ ነው በ5000 ውስጥ የሚያካትተው። ኢትዮጵያውያን ሀሳብም መጽሐፍም እየወረወራችሁ ይህንን ላይብረሪ ሙሉ አድርጉት። እዚህ የተመደባችሁ ሰዎች ደግሞ በጣም እድለኞች ናችሁ። ሰው ቤስት ስራ የሚሰራ ከሆነ አንድም ላይብረሪ ነው፣ ሁለትም አትክልት ስፍራ ነው እና አትክልቱም እዚህ ያለ፣ ላይብረሪም እዚህ ያለ። እዚህ ያላችሁ ሰዎች ደስተኛ ሆናችሁ ከሳምንት እስከ ሳምንት እንደምሰሩ ተስፋ ይደረጋል። ፌስቱ በቅርቡ ይከፈታል። የእናንተ ውበት ነው የሚሆነው። ከዚህ ላይብረሪ በጣም ደግሞ የሚበልጠውና እጅግ ተስፋ ያለው የሳይንስ ሙዚየም፣ እሱም ከጥቂት ወራት በኋላ ይከፈታል። በጣም በውበቱም በትልቀቱም በያዘው ኮንሰፕትም ትልቅ ነው እና ልጆቻችን እድለኞች ናቸው። ለእናንተም እድሜ ሰጥቷችሁ ከዚህ እውቀትና ብርሃን ትርፋት የምትጋሩ የምትካፈሉ ያርጋችሁ። ሰላም ይብዛልን።
ብልጽግና ይምጣልን፣ አንድነት ይሁንልን፣ መከፋፈል መለያየትና ጨለማን ያርቅልን። በርቱ ተበራቱ፣ እጅግ አድርጌ አመሰግናለሁ። የአብርሆት ቤተ መጻሕፍት በቀን ከ1000 የሚልቁ ሰዎች የሚጎበኙ ሲሆን በአንዴ 2500 ሰዎችን የማስተናገድ አቅም አለው። በሶስት ወራት ውስጥም 12000 መጽሐፎችን መሰብሰብ የተቻለ ሲሆን ቤተ መጻሕፍቱ አጠቃላይ 4 ሚሊዮን መጽሐፎች እንደሚያስፈልጉት ተገልጿል።